በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ልጆች የእመቤታችን የቅድስት ድንግል ማርያም ወዳጆች እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ጨምሮ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ዳግም በቅድስናው ተራራ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት የመላእክቱ ጥበቃ አይለየን። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ሰዓት የምንማማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ልዑል አምላክ እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። እስቲ ሁላችሁም ወዳጄ ሆይ ተነሽ በሉ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ በሉ። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። ይህንን ቃል የተናገረው የንጉሥ ዳዊት ልጅ ጠቢቡ ሶሎሞን ነው። ጠቢቡ ሶሎሞን ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ነው ያለው። ይህንን ቃል ሶሎሞን ስለምን ተናገረው? ሶሎሞን ይህንን ቅኔ ስለምን ተቀኘው? ሁላችን በዛሬው ዕለት እንደ ቤተ ክርስቲያናችን ስርዓት የእመቤታችን የቅድስት ድንግል ማርያምን የእረፍት መታሰቢያ በዓል እናከብራለን፣ ወይንም ደግሞ አስተርእዮ ማርያም እንላለን። በዛሬው ቀን ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያምን የእረፍቷን በዓል ታስባለች፣ ታከብራለች። ሶሎሞን ከዘመናት በፊት ሶሎሞን ይህንን ድንግል ማርያም ወደዚህ ዓለም ከመምጣቷ ከመገለጧ በፊት የተናገረው የምስጋና የጥሪ ቅኔ ነው። ምን አለ? ወዳጄ ሆይ ተነሽ አለ። ውበቴ ሆይ ነይ አለ። ሶሎሞን ይህንን ቃል ስለ ብዙ ነገር ተቀኝቶታል። ይህንን ቃል ስለ ብዙ ነገር ተናግሮታል። ቃሉን እናነበዋለን። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10 ጀምሮ እንዲህ ነው የሚለው፣ ወዳጄ ሆይ ተነሽ አለ፣ ውበቴ ሆይ ነይ አለ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁርየም ቃል በምድራችን ተሰማ፣ በለሱ አጎመራ፣ ወይኖቹም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ እንደገና ይጠራል። ሶሎሞን ይህንን ቅኔ ስለ ብዙ ነገር ተቀኝቶታል። ከተቀኘው መካከል ወይንም ይህንን ቃል ስለ ብዙ ነገር ተናግሮታል ከተናገረለት ነገር መካከል አንዱ
ስለ እመቤታችን ስለ ቅድስት ድንግል ማርያም ይህንን ቅኔ ተቀኝቷል ብለው ሊቃውንቱ ይተረጉሙታል። ይህንን ቅኔ ስለ ድንግል ማርያም ዘምሮታል። የመጽሐፉ ስም ራሱ መሐሌ መሐሌ ዘሰሎሞን ይላል። ምን ማለት ነው? ከመዝሙር ሁሉ የሚበልጥ የሶሎሞን ምን ማለት ነው? መዝሙር ማለት ነው። ከምስጋና የሚበልጥ የሶሎሞን ምስጋና ማለት ነው። በዚሁ በመሐሌ ዘሰሎሞን ምዕራፍ አንድ ቁጥር አንድን ስናነበው ከመዝሙር ሁሉ የሚበልጥ የሶሎሞን መዝሙር ብሎ ይጀምራል። መሐሌ መሐሌ ዘሰሎሞን ማለት ከመዝሙር ሁሉ የሚበልጥ መዝሙር ማለት ነው። ከመዝሙር ሁሉ የሚበልጥ መዝሙር በተባለው ዝማሬው ላይ ወዳጄ ሆይ ተነሽ አለ፣ ውበቴ ሆይ ነይ አለ። እግዚአብሔር ነው በሶሎሞን አድሮ ወዳጄ ሆይ ተነሽ አለው። እግዚአብሔር ነው በሶሎሞን አድሮ ውበቴ ሆይ ነይ አለው። ለምን ይሆን ወዳጅ ሆይ ነይ አለ? እሷ ለሁሉ ወዳጅ ናትና፣ እሷ የሁሉ ፍቅረኛ ናትና፣ የፍቅር እናት ናትና። ኢየሱስ ክርስቶስ ልጇ ፍቅር ነው። እሷ ደግሞ ለፍቅር እናቱ ናት፣ የሰው ሁሉ ወዳጅ ናትና። ወዳጅ ሆይ ምን በያለ? አቤት ነው ያለ። ወዳጅ ሆይ ተነሽ አለ። ተነሺ፣ መከራ ከበዛበት ዓለም ተነሺ፣ የአይሁድ እንግልት ከበዛበት፣ የአይሁድ ስደት ከበዛበት ዓለም ወዳጅ ሆይ ተነሽ አለ። የፍቅር እናት ናትና እንደገና ደግሞ ውበቴ ሆይ አላት። ምን ሆይ አላት? ውበቴ። መጀመሪያ ወዳጄ ነው ያላት፣ የሁሉ ወዳጅ ናት። እሱ ገና ሳትወለድ፣ ገና ወደዚህ ዓለም ሳትመጣ በመንፈስ ቅዱስ በእግዚአብሔር ጥበብ ተረርቶት ሶሎሞን ወዳጄ ሆይ አላት። ገና ሳትመጣ በትንቢት መነጽር ከርቀት አይቶ ወዳጄ አላት። ለምን? መንፈስ ቅዱስ ገልጦለታልና። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር አይሆን? እግዚአብሔር ገልጦለታልና ገና እሷ ሳትመጣ ወዳጄ ሆይ ብሎ ጠራት። ለምን? እሷ አስቀድማ በአምላክ ልቦና ታስባ ትኖር ነበረ። እግዚአብሔር ዓለምን ለማዳን ሰውን ከሞት ወደ ሕይወት ለማሸጋገር ለሰው የመዳን ምክንያት አድርጎ ለዓለም ስለለያት በአምላክ ልቦና ውስጥ ታስባ ትኖር ነበር። ማን? ስሟ እንደ ማር ይጣፍጣል። ነገሩኝ። ማን? እመቤታችን። ዓለም ሳይፈጠር አስቀድማ በማ ልቦና ነበረች? በእግዚአብሔር ልቦና ነበረች። የአዳም ልጆች የሚድኑት እሷ ለመዳናቸው ምክንያት ሆና እንደሆነ ያውቃልና አስቀድሞ እግዚአብሔር በልቦናው አኖሯት ነበር። ማንን? እመቤታችንን። በአምላክ ልቦና ስላለች አምላክ ደግሞ በቅዱሳኑ አንደበት እያደረ ስለ እሷ ትንቢት ተናገረ። ነቢያት ስለ እሷ ትንቢት ተናገሩ። ማን እየገለጠላቸው? እግዚአብሔር እየገለጠላቸው። ካም የአባቱን እፍረት በገለጠ ጊዜ፣ ያፌትና ሴም ደግሞ የአባታቸውን ሀፍረት በሸፈኑ ጊዜ ካም የአባቱን ሀፍረት ገልጧልና ካም ተረገመ። ካም ሲረገም ያፌት ደግሞ የአባቱን ሀፍረት ምን አደረገ? ሸፈነ። ምን አለ ኖህ? ትንቢት ተናገረ። በትንቢት ውስጥ ማነበረች? እመቤታችን ቅድስት ድንግል ማርያም። ምን ብሎ ትንቢት ተናገረ?
እንዲህ ተብሎ ነው የተጻፈው በዚህ በኦሪት ዘፍጥረት ምዕራፍ 9 ኦሪት ዘፍጥረት ምዕራፍ 9 ቁጥር 25 ጀምሮ እንዲህ ነው የሚለው እንዲህ አለ ይላል ተናጋሪው ኖህ ነው ኦሪት ዘፍጥረት ምዕራፍ 9 ቁጥር 25 ጀምሮ እንዲህ አለ ከነአን ርጉም ይሁን ለወንድሞቹም የባሪያዎች ባሪያ ይሁን እንዲህም አለ የሴም አምላክ እግዚአብሔር ይባረክ የማን አምላክ የሴም አምላክ እግዚአብሔር ይባረክ ከነአንም ለርሱ ባሪያ ይሁን እግዚአብሔር ያፌትን ያስፋ በሴም ድንኳን ደግሞ ይደር ማንን ያስፋ ያፌትን ያስፋ የያፌት ዘር ብዙ ይሁን በሴም ድንኳን ደግሞ እግዚአብሔር ይደር በማህድ እንኳን ይደር ነገሩኝ በማህድ እንኳን በሴም ድንኳን እግዚአብሔር ይደር አለ የሴም ድንኳን የተባለችም ቤታችንና ከነገደ ሴም ተገኝታለችና የሴም ድንኳን በሴም ድንኳን እግዚአብሔር ይደር አለ ምን ማለት ነው ከነገደ ሴም የአዳምን መርገም የሚያስወግድ ነገደ ሴም ከሆነች ከድንግል ማርያም ከሷ ማን ይወለድ ነው ኢየሱስ ክርስቶስ ይወለድ ነው ከዚህ ጀምሮ ከአዳም ጀምሮ እግዚአብሔር ስለ ድንግል ማርያም ብዙ ትንቢት አናገረ ብዙ ነቢያት ስለ ድንግል ማርያም ትንቢት ተናግረዋል የብዙዎቹን ዘርዝረን አንጨርሰን ኢሳይያስ ትንቢት ተናገረ ምን ብሎ ድንግል ትጸንሳለች ወንድ ልጅንም ተወልዳለች ስሙን ማን ትለዋለች አማኑኤል ትለዋለች ብሎ ሕዝቅኤል ደግሞ የተዘጋች መቅደስ አየሁኝ ምን ያለች የተዘጋች የምስራቅ ደጃፍ አየሁ ወደ እርሷ ማንም አልገባም ማንም አልወጣም ማለ የሰራዊት ጌታ እግዚአብሔር ምን ብሏልና ገብቶባታልና ብዙዎች ስለመቤታችን ትንቢት ተናገሩ ቅዱስ ዳዊትም በመዝሙሩ ስለ ድንግል ማርያም ትንቢት ተናገረ ዳዊት ብቻ አይደለም የዳዊት ልጅ ሶሎሞንም ትንቢት ተናገረ ዳዊት ልጄ ሆይ ያለ ነው ትንቢት የተናገረው ማን ይያለ ልጄ ሆይ ማንን ምንም ያምላክ እናት ብትሆን በእድሜ ይቀድማታልና አባቷ ነውና ማን ብሎ ጠራት እመቤታችን ልጄ ሆይ የአባትሽን ቤት እርሺ ያለ ነው የተናገረው ንጉሱ ቤትሽን ወዷል ያለ ነው የተናገረው ልጄ ሆይ ያለ የንጉስ ዳዊት ልጅ ደግሞ ሶሎሞን እህቴ ሆይ አላት ማን አላት አባቱ ማን ብሏታልና ልጄ ብሏታልና እሱ ደግሞ ማን አላት እህቴ ሆይ ከሊባኖስ ነይ ከነብሮች ተራራ ነይ ያለ ስለ ልደቷ ትንቢት ተናገረ ይሄ ደግሞ ስለ እረፍቷ ነው ውበቴ ሆይ ወዳጄ ሆይ ተነሺ ውበቴ ሆይ ነይ ለምን ውበቴ አላት የእግዚአብሔር ልጆች በአዳም በደል በአዳም ኃጢአት ምክንያት በአዳም በደል በአዳም ኃጢአት ምክንያት ሁላችን ውበታችን ጠፍቶ ነበረ በመርገመን ስጋ በመርገመን ነፍስ ህይወታችን ቆሽሾ ነበር ውበት አልነበረንም የጽድቅ ውበት በእኛ ህይወት ውስጥ አይታይም ነበር ውበቴ አላት ያ በኃጢአት የጠፋው ህይወታችን በእመቤታችን ምክንያት ተለውጧልና ገና ሳይለወጥ ከርቀት እያየ ውበቴ ሆይ አላት እሷን ውበት አድርጎ የሰጠን እግዚአብሔር ስሙ የተመሰገነ ይሁን ውበቴ ሆይ ለምን ምንድን ነው ያለው እግዚአብሔር የያዕቆብን ውበት ወደደ ተብሎ ተጽፏል የማንን ውበት የያዕቆብን ምን ውበት ወደደ ምንድን ነው የሚለው በዚህ በትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ ትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ ያዕቆብን ወደድኩ ኤሳውን ደግሞ ጠላሁ ይላል እግዚአብሔር ማንን ወደድኩኝ
ተኛችሁ እንዴ? ምን አየሩ ስለቀዘቀዘ እናንተም ቅዝቅዝ ያላችሁ ይመስላል። እስቲ ነቃ በሉ። እግዚአብሔር ከሁላችን ጋር አይሆን። እግዚአብሔር ያዕቆብን ምን አልኳለ? ወደድኩ። ኤሳውን ደግሞ ምን አልኩኝ? ጠላው። አሁን እግዚአብሔር የሚያዳላ አምላክ አይደለም። አንዱን የሚወድ ሌላውን የሚጠላ አምላክ አይደለም። ያዕቆብን ወደድኩ ሲል ተክለቁመናውን አይደለም፣ ቁንጅናውን ውበቱን አይደለም። ኤሳውን ጠላው ሲል ተክለቁመናውን አይደለም፣ የያዕቆብን ምግባሩን ወደድኩለት፣ ቅድስናውን ወደድኩለት፣ በጎ ስራውን ወደድኩ። የኤሳውን ደግሞ ክፉ ስራ ምን አደረኩኝ? ጠላሁ። እግዚአብሔር በክፉ ስራችን እንዳይጠላ ልንጠነቀቅ ይገባል። እንዲወደን እንዲያፈቅረን በጎ ምግባር ሊኖረን ይገባል። ያዕቆብን ወደድኩ። እግዚአብሔር የያዕቆብን ውበት ወደደ። የያዕቆብ ውበት የተባለች እመቤታችን ቅድስት ድንግል ማርያም ናት። የያዕቆብን ውበት ወደደ። ከሰው ልጅ መካከል እግዚአብሔርን የሚባርከው አልተገኘም። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ምን ብሏቸዋል? ጎድሏቸዋል። ሁሉ ኃጢአትን ሰርተዋል። ኃጢአት ያልነካው፣ ኃጢአትን ያልሰራ፣ ከእግዚአብሔር ክብር ያልጎደለ የለም። ሁሉ በድለዋል። ግን ከበደለኞቹ ከሰው ልጆች መካከል ልዩ ውበት የነበራት ማናት? እመቤታችን። የያዕቆብ ውበት ለኛ ለአዳም ልጆች ውበታችን እሷ ናት። ምንድነው ያለው? ሁላችን ተሳሳተን አለ ኢሳያስ። ሁላችን ተሳሳተን፣ ኃጢአትንም ሰራን፣ እንደ ቅጠልም ረገፍን፣ ንፋስም ትቢያን ጠርጎ እንደሚወስድ ተጠረግን፣ ጽድቃችን እንደ መርገም ጨርቅ ሆነ። ምናችን ጽድቃችን እንደምን ሆነ? እንደ መርገም ጨርቅ። ተመልከቱ፣ እንደ መርገም ጨርቅ አለ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 5 ላይ ጽድቃችን የመርገም ጨርቅ ሆነ ይላል። አጸያፊ ሆነ ማለት ነው። ጸያፍ ሆነ። ጽድቃችን ተበላሸ። ሕይወታችን ቆሸሸ። በእግዚአብሔር ፊት ውበት አጣን። በእግዚአብሔር ፊት ደምግባት አጣን። አሁን እግዚአብሔር ብዙ ጊዜ በስጋ ውበት ያላቸውን ሰዎች ብቻ አይደለም እየመረጠ የሚወደው። እግዚአብሔር ከኛ የሰውነት የስጋ ውበት ጋራ ምንም ግንኙነት የለውም። በውበት የሚመርጥ ቢሆን ኖሮ በእግዚአብሔር ፊት ብዙ ቆንጆች ይመረጡ ነበር። አይደል እንዴ? አላችሁ። በውበት አይደለም የሚመርጠው። እሱ የተክለ ቁመናን ውበት ቢያይ ሂድና ሳሙኤልን ምንድን ነው ያለው? ከእሴ ቤት አንግስልኝ ሲል እሴ ያቀረበው እኮ የመጀመሪያውን መልከ መልካሙን ኤልያብን ነው። ቁመቱ ያማረውን በዙፋን ላይ ቢቀመጥ የሚያስፈራውን የሚያስደነግጠውን ኤልያብን፣ አሚናዳብን፣ እነዚህን ነው የደረደረው። መጨረሻ ላይ ቅባቱ ለእነዚህ አልፈላም። የንግስናው ቅባት ለእነሱ ሊፈላ አልቻለም። ሌላ የለህም አለው። አይ ምንም የማይረባ አንድ የበግረኛ አለ ነው ያለው። አሁን እግዚአብሔር መልከ መልካሞቹን ውበት ያላቸው ብቻ የሚመርጥ ቢሆን እኛ መልክ የሌለን ወድቀን ቀርተን ነበር። ግን የያዕቆብን ውበት ወደደ ሲል ንጽህናውን። ለያዕቆብ ደግሞ ንጽህናው ማናት? ለአዳም ልጆች ንጽህናችን ማናት? እመቤታችን ቅድስት ድንግል ማርያም። እሷን የሰጠን እግዚአብሔር የተመሰገነ ይሆን። እርስትን ስናጣ ከእግዚአብሔር ህብረት ከእቅፉ ስንለይ ወደ ምድረ ፋይድ ስንወድቅ እኮ አዳም በልቡ ተሸክሞ የወረደው ማንን ነው? እመቤታችን። በቃ ያቺን የእረፍት ሀገር፣ ያቺን የደስታ ሀገር አፍላጋት የሚፈሱባትን ፌሶን፣ ጊዮን፣ ጴጥሮስና ኤፍራጥስ የሚፈሱባትን ገነትን ትቶ ሲወጣ በልቡ ተስፋ ያደረገው ማንን ነው? እመቤታችንን። ለዚህ ነው አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ አንቺ ውእቱ ተስፋው ለአዳም አመ ይሰደድም ገነት። አዳም ከገነት በተሰደደ ጊዜ ተስፋው
አንቺ ነበርሽ ማናት ተስፋ እመቤታችን። ይቺን የአዳምን ተስፋ የያዕቆብ ውበት የተባለችውን ሶሎሞን ከርቀት ስላየ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ብሎ ጠራት። ወዳጄ ውበቴ አላት። ለያዕቆብ ውበት ሆናት ብለናል። ያዕቆብ ወንድሙ ኤሳው ሊገድለው ሲያሳድደው እናቱ ልጄ ያዕቆብ ሆይ ወንድምህ ኤሳው ሊገድልህ ያሳድድሃል፣ አሁን ከሱ ፊት ካልኮበለልክ ያጠፋሃል፣ ይገድልሃል፣ ተሰደድ፣ የአባትህን የኔን የእናትህን ቤት ይሄን የምትኖርበትን ሀገር ትተህ ወደዛ ወደ ላባ ሂድ፣ ወደ ተራራማው ወደ ኤፍሬም ሀገር ተሰደድ አለችው። ያዕቆብ የተወለደበትን ቤት ትቶ እናት አባቱን ትቶ ሀገሩን ትቶ ተሰደደ። ወንድሙ እንዳይገድለው እየፈራ እየደነገጠ ተጉዞ በብቸኝነት ሕይወት ውስጥ በረሃውን እያቋረጠ ሄዶ ከአንድ ስፍራ ደክሞ ተኛ። ተኝቶ ህልም አለመ። መሰላል ከምድር እስከ ሰማይ ተተክላ ማለት ነው። እግዚአብሔር ሌሊቱን የያዕቆብ ሌሊት ያደርግልን። ያዕቆብ በስደት ውስጥ ተመልከቱ፣ ያዕቆብ በመከራ ውስጥ፣ ያዕቆብ ወንድሙ ሊገድለው ከእርሱ በተሰደደ ጊዜ ድንጋይ ተንተርሶ ተኛ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 13 ላይ እንደተጻፈ ማለት ነው። ድንጋይ ተንተርሶ ተኛ። ለካ በመከራ ውስጥ እግዚአብሔር አለ። ለካ በስደት ውስጥ ከሚሰደዱት ጋራ እግዚአብሔር አለ። ይህንን ማመን ነው። አንዳንድ ጊዜ ተሰደን ግራ የገባን ሰዎች አለን። የተጨነቅን ስደት በረሃ የሆነብን ስቃይ የሆነብን በሕይወታችን እርካታ ያጣን የምንበረግግ ሰዎች እንኖራለን። ያዕቆብ እየበረገገ ነው። ማን ይዘኛል እያለ ኤሳው ይዘኛል እያለ ግን በሚበረግግበት በዛ በስደት ጉዞ ላይ መሰላል ተተክሎ በመሰላሉ ጫፍ ላይ ደግሞ እግዚአብሔር ተቀምጦ መላእክት ሲወጡ ሲወርዱ አየ። ማን? ያዕቆብ አየ። በመሰላሉ ላይ የተቀመጠው እኔ ካንተ ጋር ነኝ አለው። እግዚአብሔር ከሁላችን ጋር አይሆን? እኔ ከማን ጋር ነኝ? ካንተ ጋር ነኝ። በምትሄድበት ሁሉ አብሬህ እሆናለሁ። በምንሄድበት ሁሉ እግዚአብሔር አብሮን ይሁን። አብሬህ እሆናለሁ፣ እባርካለሁ፣ አሰፋሃለሁ፣ በምትሄድበት እጠብቅሃለሁ እያለ ሁሉን ነገር ዘረዘረለትና የነገርኩህን እስካደርግልህ ድረስ አልተውህም አለው። እግዚአብሔር አይተወን። ምን አልልህም? አልተውህም። በቃ የነገርኩህን እስክፈጽምልህ ድረስ እስካደርግልህ ድረስ አልተውህም። በማን ላይ የተቀመጠው ነው ይሄንን ያለው? በመሰላሉ ላይ። መሰላሏ ማና? እመቤታችን ቅድስት ድንግል ማርያም። የያዕቆብ ውበት የተባለች እሷ ናት። ያዕቆብን ያነጋገረው በመሰላሉ ላይ የነበረው እግዚአብሔር ነው። ዛሬም ከድንግል ማርያም የተወለደው ኢየሱስ ክርስቶስ ይኸው በቃሉ ያነጋገረናል። ይኸው በቃሉ ያጽናናናል። ይኸው በቃሉ የሚያስፈልገንን የልቦናችንን ጥያቄ ይመልስልናል። አሁንም ያልተመለሰ ጥያቄ ካለን እሱ ይመልስልን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ አለ ሶሎሞን። ለምን ይሆን ነይ ያለው? እግዚአብሔር በሶሎሞን አድሮ ነው አለ። በሶሎሞን አድሮ ወዳጄ ሆይ ተነሽ፣ ውበቴ ሆይ ምን በይ ነይ። ከየት ነው ነይ ያላት? እመቤታችን በዚህ ዓለም ስትኖር ኑሮ አጠቅላላ የመከራ ኑሮ ነው። የምን ኑሮ ነው? አቤት የመከራ ኑሮ ነው። የሐዘን ኑሮ ነው። የእንባ የሰቆቃ ኑሮ ነው። አታስታውሱም? ሕፃኑን ይዛ ወደ ቤተ መቅደስ ሄደች። በቤተ መቅደሱ በር ላይ ተኝቶ የነበረው ያ የ500 ዓመት የእድሜ ባለጠጋ ስምዖን አረጋዊው ሰው አንስቶ አቀፈ። ማንን? ኢየሱስ ክርስቶስን። ዓይኖቼ በሰው ሁሉ ፊት የገለጥከውን ማዳንህን አይተዋልና ባሪያህን ምን በለኝ
አሰናብተኝ ካለ በኋላ ስለ ኢየሱስ ክርስቶስ ለሚያምኑት ህይወት ለማያምኑበት ደግሞ የእንቅፋት ድንጋይ እንደሆነ ትንቢት ከተናገረ በኋላ ባንቺ በነፍስሽ ሰይፍ ያልፋል አላት። በነፍስሽ ምን ይላል? ሰይፍ ያልፋል። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ባንቺ ደግሞ በነፍስሽ ምን ያልፋል አለ? ሰይፍ ያልፋል። በነፍስሽ ሰይፍ ያልፋል ብሎ እመቤታችን እሱን ከወለደችበት ከዚያ ጊዜ ጀምሮ ከዚህ ዓለም እስከምትለይ ድረስ ህይወቷ በመከራ የተሞላ እንደሆነ ትንቢት ተናገረ። ምንድነው ያለው? ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ነው ያለው። ውበቴ ሆይ ነይ። እመቤታችን በዚህ ምድር የምትኖርበት ኑሮ አበቃ። የሚያበቃበት የቀኑ መቋጫ ደረሰ። የእንግድነት ዘመኗን በዚህ ዓለም ያለውን የእንግድነት ወራት እመቤታችን ፈጸመች። እኛም የምንኖረው እኮ በእንግድነት ዓለም ውስጥ ነው። ይሄንን ታምናላችሁ? በምን ውስጥ ነው የምንኖረው? ዝም አላችሁ። በምንድን ነው የምንኖረው? አሜሪካ ብቻ አይደለም የእንግድነት ሀገራችን፣ ዓለም እቺ የምንኖርባት ምድር የእንግድነታችን የመቆያ ጊዜ ናት። ምን ቆየው? በዚች ዓለም ላይ ነው። ምንድነው ያለው ቅዱስ ዳዊት በመዝሙር 38 ቁጥር 12 ላይ? መዝሙር 38 ቁጥር 12 ላይ አቤቱ ጸሎቴን ስማ። እግዚአብሔር ጸሎታችንን ይስማ። ምንን ስማ? ጸሎቴን ስማ፣ ጩኸቴንም አድምጥ፣ ለቅሶዬንም ቸል አትበል። እኔ በዚህ ምድር ላይ ምጻተኛ ነኝና። በዚህ ምድር ላይ ምንድን ነኝ? ምጻተኛ ነኝና፣ እንደ አባቶቼም እንግዳ ነኝና። እንደማን? በቃ ከኔ በፊት እንደነበሩት እንደ ደጋጎቹ ምንድን ነኝ? እንግዳ ነኝና ወደማልመለስበትም ሳልሄድ አርፍ ዘንድ። ምን ወደማልልበት? ወደማልመለስበት። ማን ነው ከኛ መካከል ሞቶ ተመልሶ ይመጣ አለ? አለ? ስለዚህ የሚሄዱት ሁሉ ወደማይመለሱበት ነው። እኛም ነገ ወደማንመለስበት ምን እንላለን? እንሄዳለን። ከመሄድ በፊት ግን አርፍ ዘንድ አለ። ኃጢአት አድክሞት ነበረና በጽድቅ አርፍ ዘንድ፣ በቅድስና አርፍ ዘንድ፣ በንስሐ አርፍ ዘንድ እለምንሃለሁ። ከመሄዴ በፊት በኃጢአት ደክሜያለሁና ከኃጢአት አሳርፈኝ ነው። እግዚአብሔር ከኃጢአት ያሳርፈን። አዎ፣ የእንግድነት ዘመኗን እመቤታችን በዚህ ዓለም የምትኖርበትን ጊዜ ጨረሰች። ምንድን ነው የሚለው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ? አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ በእንግድነታችሁ ዘመን በፍርሃት ኑሩ። በምናችሁ ዘመን? አሁን ይሄ ነው ያልገባን። ብዙ ጊዜ ይሄ ነገር አልገባንም። በእንግድነታችሁ ዘመን በፍርሃት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ በእንግድነታችሁ ዘመን በፍርሃት ኑሩ። ማንን በመፍራት? እግዚአብሔርን በመፍራት፣ ከኃጢአት በመለየት በቅድስና ኑሩ። በእንግድነታችን ዘመን ይህንን ልናስብ ነው የሚገባ። አሁን የእመቤታችንን የእረፍት በዓል ስናከብር እኛ እንደምናርፍ ማወቅ አለብን። የክርስቶስ መሞቱ መነሳቱ ለእኛ የሚያስተምረን ትምህርት አለ። የድንግል ማርያም እረፍቷና ትንሣኤዋ ለእኛ የሚያስተምረን ትምህርት አለ። ኢየሱስ ክርስቶስ ቅዱስ ጳውሎስ ምንድን ነው ያለው? የትንሣያችን በኩር ነው ያለው። የምናችን በኩር? በኩር ማለት መጀመሪያ ነው አይደል? የትንሣያችን በኩር አለ። ሞተን አንቀርም፣ እንነሳለን። ትንሣኤ ዘጉባኤ አለ ብለን እናምናለን። ስለምናምን የመጀመሪያው ሞት አያስፈራንም። ትፈራላችሁ? ብንፈራም አይቀርም። ይቀራል? አይቀርም። ይመጣል። ጽዋው እያንኳኳ ይመጣል። ግን የመጀመሪያው ሞት እኛን አያስፈራን። ለምን? ክርስቶስ የትንሣያችን ምንድን ነው? በኩር ነው። ክርስቶስ ሲነሳ እኛ እንደምንነሳ፣ ትንሣኤ ዘጉባኤ እንዳለን፣
ሞት እኛን ገሶ ለዘላለም እንደማያኖረን ተመረናል። የእመቤታችንም ረፍቷ ለኛም ያስተምረን ሁላችን በትንሳኤ ዘጉባኤ የሷ ልጆች ነንና የሷን መንገር ተከተለን ምን እንሆናለን? እንነሳለን። ቅድም ዘማሩ ያስብ ዘምር ሰምታችኋል። ሊቁ ምንድነው ያለው? ሞትሰ ለመዋቂ ይደል ሞት አለ ማርያም ያጽብ ለኩሉ። ሞት ለሚገባ ሁሉ ያስፈልጋል። መሞት የሚገባ ሁሉ ይሞታል። የማርያም ሞት ግን እጅግ ያስገርማል። እንዴት የህይወት እናት ትሞታለች? አዎ የሷም ጥያቄ ይሄ ነበር። እንዴት የህይወት እናት ትሞታለች? ሶሎሞን ይህንን ቀን ስላየ ነው ወዳጄ ሆይ ተነሺ ከመከራው ዓለም ምን በይ ተነሺ ስምዖን በነፍስሽ ምን ያልፋል ብሏታል። ሰይፍ ሐዘን በህይወቷ አልፏል። ዮሴፍ ማን ነው ያ ጨካኝ ንጉሥ ሄሮድስ ህፃኑን ሊገድለው ባሳደደው ጊዜ በነፍሷ ሰይፍ ስቃይ አልፏል። የግብፅ በረሃ ልጇን ይዛ ተንከራታለች። በህይወቷ መከራን ተቀብላለች። በቤተ መቅደስ ፈልጋው ባጣች ጊዜ እንደገና ያ ሁሉ መከራ ሲቀበል ከሐና ወደ ቀያፋ አንዴ ወደ ጲላጦስ እንደገና መስቀል ተሸክሞ ወደ ቀራንዮ ኮረብታ ሲወጣ እርቃኑን ሲሰቅሉት ጎኑ ሲወጋ እጁ ሲቸነከር ደሙ ሲፈስ ያን ሁሉ መከራ እያየች የልጇ ነገር ቁስል ሆኖባት ልቦናዋ አዝኖ ቆስላ ኖራለች። ወዳጄ ሆይ ተነሽ፣ ስቃይ ከበዛበት ዓለም ምን በይ ተነሽ፣ መከራ ካለበት ዓለም ምን በይ ተለይ እያለ ይህን ተናገረ። ቀጥሎ ምንድን ነው ያለው? እንሆ ክረምት አለፈ ነው ያለው ሶሎሞን። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ያለና ቁጥር 11 ላይ እንሆ ክረምት አለፈ፣ ዝናቡም አልፎ ሄደ። ምን አለፈ? ክረምት አለፈ። ክረምት ያለው የሐዘኗን ዘመን ነው። እንደ ክረምት ውሃ እንባዋ ከዓይኗ ላይ ምን ይል ነበር? ይፈስ ነበር። ክረምት አለፈ፣ ዝናቡ አልፎ ሄደ፣ አበቦች በምድር ላይ ተገለጡ። ምኖች በምድር ላይ ተገለጡ አለ? አቤት አበቦች በምድር ላይ ተገለጡ ነው ያለ። አበቦች አለ። ምን ነው አበቦች በምድር ላይ ተገለጡ ያለው? ኢየሱስ ክርስቶስ በዚህ ዓለም ወንጌልን አስተምሮ ደቀ መዛሙርቱን ሰብስቧል። ደቀ መዛሙርቱን ከሰበሰበ በኋላ ወዴት ሂዱ ነው ያላቸው? ወደ ዓለም ሂዱ ነው ያለው። አበቦች አለ። እንሆ ክረምት አለፈ፣ ዝናቡ አልፎ ሄደ፣ አበቦች በምድር ላይ ተገለጡ። የምስራቹን ዜና የሚያወሩ የወንጌልን ቃል አበባውን የወንጌልን ቃል በሰው ህይወት በቅሎ እንዲያብብ የሚያደርገውን ቃል የሚሰብኩ ሐዋርያት በዓለም ላይ ተበትነዋል። ክርስቶስ የመጣበት ሥራ ለዓለም ተገልጧል ነው፣ ለዓለም ተገልጧል። አበቦች በምድር ላይ ተገለጡ። የዜማ ጊዜ ደረሰ። የምን ጊዜ ደረሰ? አሁን በልጅሽ ያዘንሽበት የሐዘን ወራት አልፏል። አበቦች በምድር ላይ ተገለጡ ሲል ወደ ዓለም ሂዱ፣ ወንጌልን ለፍጥረት ምን በሉ ስበኩ። ቅዱስ ዳዊት ራሱ ምንድነው ያለው? ቃላቸው እስከ ዓለም ዳርቻ ድረስ ወጣ ነው ያለው ስለ ሐዋርያቱ። በዚህ በመዝሙር 18 ቁጥር 4 ላይ መዝሙር 18 ቁጥር 4 ላይ ቃላቸው እስከ ዓለም ዳርቻ ምን አለ ወጣ። ያ አበባ የሆነውን አብቦ በሰው ልቦና ፍሬ የሚያፈራው ቃሉ በዓለም ተነግሯል። ክርስቶስ ሞትን ድል አድርጎ ተነስቷል። ቀጥሎ የዜማ ጊዜ ደረሰ አለ። የዜማ ጊዜ ሲል ሰዎች እግዚአብሔርን የሚያመሰግኑበት የምስጋና ጊዜ ደረሰ። ክርስቶስ እንደሞተላቸው ስጋውን እንደቆረሰ ደሙን እንዳፈሰሰ በመዳኑ ያገኙትን ደስታ እያሰቡ የሚያመሰግኑበት ጊዜ ደረሰ። በለሱ አጎመራ፣ ወይኖቹም አበቡ። በለሱ ምን አለ? አጎመራ። በለስ ያለው እኛን የእግዚአብሔርን ልጆች ነው። አጎመራ አለ፣ ፍሬ አፈሩ። ክርስቲያኖች ወንጌል ተሰብኮላቸው ምን ብለዋል? ፍሬ አፍርተዋል። ስለዚህ አሁን አንቺ የምታዝኝበት ጊዜ አይደለም። እንደ ክረምት ዝናብ እንባሽን የምታፈሽበት ጊዜ አይደለም። ስለዚህ ወዳጄ ሆይ ተነሽ፣ ውበቴ ሆይ ምን በይ ነይ እያለ
በለሱ አጎመራ ማዓዛቸውንም ሰጡ አለ። ማዓዛቸውን ምን አሉ? ሰጡ። ማዓዛ ከረቀት ይሸታል። የክርስቲያኖቹ በጎ ምግባር ለዓለም ታይቷል። ክርስቶስ ያደረገው በክርስቲያኖች ልቦና የሰራው ሥራ ለአሕዛብ ተገልጧል። ከዚህ በኋላ አንቺ በምድር ላይ ምንም አታደርጊም፣ የመከራሽ ጊዜ አብቅቷልና ብሎ ቀጥሎ ምን አለ? ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ይደግማል። እላይም እንደዛ ብሏል፣ ከታችም ምን ብሏል? ወዳጄ ሆይ ተነሽ፣ ውበቴ ሆይ ምን በይ ነይ፣ ወዳጄ ሆይ። ልጇ ኢየሱስ ክርስቶስ ወዳጄ ይላታል። ማንን? እመቤታችንን። እራሱ ሶሎሞን በመሐሌ ዘሶሎሞን ምዕራፍ 6 ቁጥር 1 ላይ ካንቺ ጋራ እንፈልገው ዘንድ ውድሽ ወዴት አለ ይላል። ከማን ጋር እንፈልገው ዘንድ? ካንቺ ጋራ እንፈልገው ዘንድ ውድሽ ወዴት አለ? ውድሽ ያለው ማን ነው? ኢየሱስ ክርስቶስ ነው። ወዳጄ ሆይ ብሎ ጠርቷት እንደገና ካንቺ ጋራ እንፈልገው ዘንድ ውድሽ ወዴት አለ? ካንቺ ጋር ነው ያለው። ኢየሱስ ክርስቶስን ከማን ጋር ነው የምንፈልገው? ከመቤታችን ጋር ነው። እረኞች ወደ ቤተልሔም ሲመጡ ሕፃኑን ከእናቱ ጋር ነው ያገኙት። ሰባት ሰገልም ሲመጡ ሕፃኑን ከእናቱ ጋር ነው ያገኙት። ካንቺ ጋር እንፈልገው ዘንድ ውድሽ ወዴት አለ እያለ ይሄን አመስግኖ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ እያለ እመቤታችን ጠራት። እመቤታችን በዚህ ዓለም የምትኖርበት ጊዜ ሲያበቃ በ64 ዓመቷ በስንት ዓመት? በ64 ዓመት 3 ዓመት በእናት ባባቷ ቤት ስንት ዓመት ነው የቆየችው? 3 ዓመት። ወደ ቤተ መቅደስ የገባችው በስንት ዓመቷ ነው? በ3 ዓመቷ። 12 ዓመት ደግሞ በቤተ መቅደስ ተመልከቱ። ቀጥሎ እንደገና የመልአኩን ብስራት ሰምታ 9 ወር እሱን ጸንሳ ከወለደችው በኋላ ደግሞ 33 ዓመት ከ3 ወር። ኢየሱስ ክርስቶስ በዚህ ምድር ስንት ጊዜ ቆየ? 33 ዓመት ከ3 ወር። 9 እና 33 ስንት ነው የሚሆነው? 34 አይደል የሚሆነው? እንደገና ደግሞ 12 እና 3 ስንት ነው? 15 እንደገና ሐዋርያው ዮሐንስ ወልደ ነጎድጓድ እንኋት እናት ተብሎ ተቀብሎ በቤቱ 15 ዓመት። ሁሉን ስንደምረው ስንት ይመጣል? 34 ዓመት ማነው? 64 ዓመት። በ64 ዓመቷ የምትወሰድበት ወደ ልጇ የምትሄድበት የምታርፍበት ጊዜ ደረሰ። ልክ የምታርፍበት ጊዜ ሲደርስ ልጇ ኢየሱስ ክርስቶስ ሐዋርያትን ከየአህጉረ ስብከታቸው በጥበብ ሰበሰባቸው። ሚሳነው ነገር አለ? 12ቱም ተበትነዋል። ወንጌልን ሊሰብኩ በተለያየ አህጉረ ስብከት ነው ያሉት። ሐዋርያትን በድንቅ አጠራሩ ሰበሰበ። ልክ የደብረ ታቦር ቀን አታስታውሱ? የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ስናነብ 3ቱን ሐዋርያት ይዞ ወደ ተራራው ወጣ። ኤልያስን ከየት ነው ያመጣው? ከብሔረ ሕያዋን። ሙሴን ደግሞ ከብሔረ ሙታን። እነሱን ሰብስቦ ክብሩን እንደገለጠ ሁሉ ሐዋርያቱን ምን አደረጋቸው? ሰበሰበ። እመቤታችን ልታርፍ ከዚህ ዓለም ልትለይ ሰበሰበ፣ ጠራቸው። ጠርቶ አመጣ። እሱም ከኢልፍ አይላፋት መላእክቱ ጋር ሆኖ ዳዊት በገናውን እየደረደረ ሶሎሞን ቅኔውን እየተቀኘ እዝራ ደግሞ መሰንቆን እየመታ በክብር ሊያሳርጓት እመቤታችን በክብር ልታርፍ ሐዋርያት ተሰበሰቡ። ዳዊት ምን እያለ ዘመረ? ዳዊት ንግሥቲቱ የወርቅ መጎናጸፊያ ተጎናጽፋ በቀኙ ምን ትላለች? ትቆማለች። ከመከራ አልፋ በቀኙ የምትቆምበት ሰዓት ስለደረሰ ያንን ምስጋና እያመሰገነ እመቤታችን ቅድስት ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም ልትሸጋገር በልጇ ፈቃድ ነፍሷን
እግዚአብሔር ከስጋዋ ምን አደረገ? ለየ። ሐዋርያት በሐዘን ሆነው ከርሷ ከነርሱ ስለተለየች በስጋ ከነርሱ ስለተለየች እያዘኑ እሷን ስጋዋን በጌቴ ሴማኔ ሊቀብሩ ይዘው ሲሄዱ ፓፋንያ የተባለ አንድ የአይሁድ ወታደር ከአይሁድ ዘንድ ተላከ። ለምንድን ነው የተላከው? የእሷን ረፍት አይሁድ ሲሰሙ በነገረ ማርያም ላይ እንደተጻፈልን ማለት ነው። አይሁድ የእሷን ረፍት ሰሙ። ከዚህ በፊት ልጇ ሞቶ ተቀብሮ እያለ ሞትን ድል አድርጎ ተነስቷል፣ አርጓል እያሉ ደቀ መዛሙርቱ በክፉ ትምህርታቸው ዓለምን ሞልተዋል። ዛሬም ደግሞ እሷ ሞታ ተነሳች አረገች እያሉ በክፉ ትምህርት ዓለምን እንዳይሞሉ ስጋዋን እናቃጥል። የማንን ስጋ? የእመቤታችንን ስጋ እናቃጥል ብለው አይሁድ መክረዋል። ለምን? በመጀመሪያ ዲያብሎስ የሴቲቱ ጠላት እንደሚሆን በመጽሐፍ ተነግሯል፣ በትንቢት ተነግሯል። በአንተና በሴቲቱ በዘሯና በዘር መካከል ጠላትነት አደርጋለሁ ተብሎ ዲያብሎስ የሴቲቱ የድንግል ማርያም ጠላት እንደሆነ ትንቢት ተነግሯልና በአይሁድ ልቦነ አድሮ ወደ ግብጽ ሲያሳድዳት የነበረ መከራ ሲያጠናባት የነበረ ዲያብሎስ በአይሁድ ልቦነ አድሮ እመቤታችንን ስጋዋን ለማቃጠል አይሁድ እንዲወስኑ አደረገ። ጉልበተኛው ጳፎንያ የተባለ ወታደር ከሐዋርያት እጅ ነጥቆ ስጋዋን እንዲጥልና እሳት እንዲለኩስበት ተላከ። ሐዋርያት አስከሬኗን ገንዘው አሳምረው ይዘው ሲጓዙ መጥቶ ቃሬዛውን ነካ ይላል። ጎትቶ ሊጥል ማለት ነው አስከሬኗን። ቃሬዛውን ሲነካ የእግዚአብሔር መልአክ እጁን በሴፍ መታው። እጁ ተቆርጦ ከቃሬዛው ላይ ተንጠለጠለ። ይሄን እግዚአብሔር አደረገ። የሚሳነው ነገር አለ? እስቲ አሁን ይሄንን አንዳንድ ጊዜ የማይቀበሉ ሰዎች አሉ። ድንግል ማርያም የማን እናት ነው? አቤት! እስቲ በብሉይ ኪዳን አንድ የተሰራ ነገር እንዲ በዚህ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 ላይ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 ላይ የእግዚአብሔር የቃል ኪዳን ታቦት ከአቢዳራ ቤት ወጥቶ በሰረገላ ተጭኖ ሲሄድ ኦዛ ወንድሙ እነዛን ጊደሮች የቃል ኪዳኑን ታቦት የተሸከመውን ሰረገላውን የሚጎትሩ ጊደሮች እየነዱ ሲሄዱ ጊደሮቹ ፋነኑ ይላል። መዝለል ጀመሩ። ከኋላ እየጎተቱ ነው ያሉ። እነርሱ በሚጎትቱት በሰረገላው ላይ ደግሞ ምን ተቀምጧል? የቃል ኪዳን ታቦት። ጊደሮቹ ሲፋንኑ ሲዘሉ ኦዛ ይሄ ታቦት እንዳይወድቅ አለ። ኦዛ ካህን አይደለም፣ ታቦቱን እንዲነካ አልተፈቀደለትም። ታቦቱ እንዳይወድቅ ብሎ በድፍረት ያለ ስልጣኑ ሄዶ ታቦቱ ሲንቀሳቀስ ታቦቱን በእጁ ያዘ። እግዚአብሔርም ቀሰፈው ሞተ ይላል። ኦዛ የነካው ምኑን ነው የነካው? ታቦቱን በመንካቱ ምን ሆነ? ተቀስፎ ምን ሆነ? ሞተ። ታቦት ለቃሉ ማደሪያ ነው። በታቦት ውስጥ የሚያድረው ይማቃል የእግዚአብሔር ቃል። የእግዚአብሔር ቃል የሚያድርበትን ታቦቱን ኦዛ በድፍረት ስለነካ ተቀስፎ ሞቷል። እመቤታችን ቅድስት ድንግል ማርያም ደግሞ ለአማናዊው ቃል ለኢየሱስ ክርስቶስ ማደሪያው እናቱ ታቦቱ ናትና እሷን በድፍረት የነካ ያ ሰው ሄዶ የአልጋዋን ሸንኮር ሲነካ ማቀሰፉ መልአኩ በሴት እጁን መታው። እጁ ተቆርጦ ተንጠለጠለ። በዚህ ሰዓት አለቀሰ፣ አነባ፣ በድያለሁ፣ አጥፍቻለሁ፣ አምላኬ ሆይ ማረኝ፣ ድንግል ማርያም ሆይ ማሪኝ እያለ ሲጮ የተሸከሙት ምንድን ነው ብለን? አቤት! አስከሬን። የማንን? የእመቤታችንን። አይኗን ገልጣ ጴጥሮስ ሆይ አለችው። የተቆረጠ እጁን ከክንዱ ላይ ግጠምና ጸልይለት። ምን በልለት? ጸልይለት። ያንን እጁን ጴጥሮስ ገጥሞ ቢጸልይ
እጁ ወደ ቀድሞ ስፍራ ተመለሰ። አምኖ በልጁ አንብሷም ሲመሰክር ኖረ ይላል። እግዚአብሔር የተመሰገነ ይሁን። በዛሬው ቀን ይሄ ነገር ተደረጓል። እመቤታችንን በክብር ወስደው በጌቴሴማኒ አሳርፈዋታል። ያንን በዓል በዛሬው ዕለት እናከብራለን። ታፎንያ የተባለው ሰው ያንን በድፍረት ነክቶ ተቀጥቷል። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ሶሎሞን የተናገረው የትንቢት ቃል ተፈጽሟልና እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም ተጠርታ ተለይታ ሄዳለች። አሁን ከኛ ጋር ያለችው እመቤታችን በአካል አይደለም፣ በምንድን ነው? በመንፈስ ከኛ ጋር አሁን እየባረከችን፣ በመንፈስ ከኛ ጋር አለች። መታሰቢያዋን እያደረግን ስሟን እየጠራን እያመሰገናት እንኖራለን። ምን እያለ ንገሩኝ? ምን እያለ እያመሰገንን እንኖራለን። እሷን እንድናመሰግናት ማፈቅዶልናልና እግዚአብሔር። መታሰቢያዋን ስናደርግ ምስጋናዋን ስናቀርብ የሚቃወሙን ብዙ ሰዎች አሉ። ምስጋና የሚገባው ለእግዚአብሔር ብቻ ነው፣ ለድንግል ማርያም ምስጋና አይገባም የሚሉን ሰዎች አሉ። እኛ ደግሞ ከማመስገን አንቆጠብም፣ እናመሰግናለን። የማን እናት ናትና? ለእግዚአብሔር ምስጋና ብቻ አይደለም፣ ምንድን ነው የሚገባው? አምልኮ። አምልኮ የምናቀርበው ለእግዚአብሔር ነው። አምልኮ የሚገባው ለእሱ ብቻ ነው። ለእናቱ ግን ምስጋና እናቀርባለን። በልደቷ ምስጋና፣ በእረፍቷ ምስጋና፣ በእርገቷ ምስጋና እናቀርባለን። እድሜ ዘመናችንን እያመሰገንን መታሰቢያዋን እያደረግን እንኖራለን። ቅዱስ ዳዊት ጻድቃን ሆይ በጌታ ደስ ይበላችሁ ይልና ለቅኖች ምስጋና ይገባል ይላል። ለማን? ለቅኖች ምን ይገባል? ለምኖች አለ? ለቅኖች ምን? አዎ መዝሙር 32 ቁጥር 1 ላይ የዳዊት መዝሙር መዝሙር 32 ቁጥር 1 ላይ ለቅኖች ምስጋና ይገባል። እመቤታችን ከቅኖች በላይ ምንድናት? ቅን፣ ሩሩ፣ ደግናት። ስለ አጣን በእግዚአብሔር ፊት የምታለቅስ በንጉሱ ቀኝ ቆማኛን የምታማልድ እናትናትና እናመሰግናለን። ለቅኖች ምስጋና ይገባል። እናመሰግናለን። ሁልጊዜ የምንሰማው ምስጋና አለ። በመጽሐፍ ቅዱስ ብዙ ስፍራ ላይ ከዘፍጥረት ጀምረን ስናነብ መላእክት ለተለያዩ ሰዎች ተገልጸዋል። ለብዙ ሰዎች ተገልጸዋል። ለአንዱም ሰው ሰግደው ምስጋና ሲያቀርቡ አልታዩም። ታይተዋል? አልታዩም። ለድንግል ማርያም ቅዱስ ገብርኤል ምን አቅርቧል? ምስጋና። የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ስናነብ ቅዱስ ገብርኤል ለዘካርያስ እንደተገለጠለት ተጽፏል። ዘካርያስን እንዳነጋገረው ተገልጧል። ግን ዘካርያስ ሆይ ሰላምታ ላንተ ይገባል፣ ዘካርያስ ሆይ ምስጋና ላንተ ይገባል እያለ ቅዱስ ገብርኤል ካህኑ ዘካርያስን ሲያመሰግነው አናይም። ጸሎትህ ምን ብሎልሃል? ተሰምቷል። ትወልዳለህ፣ ስሙን ዮሐንስ ትለዋለህ ብሎ ብስራት ሲያበስረው ነው። ምን ምስጋና ሲያቀርብለት ግን አናይም። ቁጥር 26 ላይ እንደገና ለእመቤታችን መገለጡን ወንጌላዊው ጽፎልናል። ተገልጦ ሲያመሰግናት ምንድን ነው ያለው? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ምን ያልሽልሽ አለ? የማህፀንሽን ፍሬ የተባረከ ነው። አንቺ ከሴቶች ተለይተሽ የተባረክሽ ይላል። ቃሉ የግዕዝ ቃል ባረከ ማለት አመሰገነ ማለት ነው። የተባረክሽ ሲል ወደ አማርኛው ስንመልስ ምን ያልሽ ነሽ? የተመሰገንሽ ነሽ ማለት ነው። አንቺ ከሴቶች ተለይተሽ የተመሰገንሽ ነሽ። የማህፀንሽን ፍሬ ምን ያለ ነው? የተመሰገነው ጸጋን የተመላሽ እያለ መልአኩ አመሰገናል። ለዘካርያስ የተገለጠው መልአክ ለድንግል ማርያም ሲገለጥ ምስጋና ያቀረበው ለዘካርያስ ሳይሆን ለማን ነው? ከሰዎች ተለይታ ምስጋና ይገባታል። እኛም ስንጸልይ ከልቦናችን አፍልቀን አይደል? ወይ ካህናት ድርሰት ደርሰው ሰጥተው ወይ እኛ አዲስ ድርሰት ደርሰን አይደል? ምስጋናውን ስናቀርብ እኮ አባታችን ወይ የሚለውን ጸሎት ከጨረስን በኋላ
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ በማ ሰላምታ ገብርኤል ባመሰገነሽ ምስጋና እሱ በፈጠረ ሰላምታ ሰላም እንልሻለን። እኛ ድርሰቱን ደረስነው። አሁን ኦርቶዶክሳውያን ለማርያም ምስጋና ያቀርባሉ። አሁን እናቀርባለን መልአኩን አይተን ቅዱስ ገብርኤልን አይተን። የዛሬዎቹ ሰዎች ከቅዱስ ገብርኤል ይበልጣሉ እንዴ? ይበልጣሉ። ገብርኤልን አይተን እናመሰግናለን። ተመልከቱ፣ ያ ምስጋና ቅዱስ ገብርኤል ብቻ አመስግኖ አላበቃም። ምስጋናውን እኮ ባንዴ አልተቀበለችም። ይህ እንደምን ያለ ሰላምታ ነው አለችው። ልዩ ሰላምታ ስለሰማች ማለት ነው። ለምን በቤተ መቅደስ ነው አይኖረችው? ዲያብሎስ ሔዋንን ሲያስተናግድ እኛን ከገነት ሲያወጣ የማይገባ ምስጋና ለሔዋን ሰጥቶ ነው። ሰላም ለኪ ንግሥተ ሰማይ ወምድር ነው ያላት ዲያብሎስ ለማን? ለሔዋን። ሰላም ለኪ ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሆይ ሰላምታ ላንቺ ይገባሻል ሲል የሔዋን ልቧ ወከክ አለ። ለካ የሰማይም ንግሥት ነኝ እንዴ ብላ ቃሉን ተቀበለች። ተመልከቱ። እመቤታችን ግን ጸጋን የተመላሽ ሆይ ደስ ይበልሽ፣ ከሴቶች መካከል ተለይተሽ የተመሰገንሽ የተባረክሽ ነሽ ሲላት ይሄ እንደምን ያለ ሰላምታ ነው አለች። ለእኔ ይህ አይገባኝም ነው፣ ትትና ነው። ተመልከቱ። አይ ጌታ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ያድርብሻል፣ ትጸንሻለሽ፣ ትወልጃለሽ፣ እሱ ሕዝቡን ሁሉ ከኃጢአታቸው ያድናቸዋል እያለ ስለ ክርስቶስ የተላከበትን ሁሉ ሲነግራት ይኩነኒ እንደ ቃል ይሁንልኝ ይደረግልኝ፣ እኔ ለጌታ ባሪያው ነኝ፣ እናቱ ነኝ አይደለም ምኑ ነኝ። የዛሬ እኮ ሰዎች አሉ፣ በቃ እሷም የአምላክ እናት ናት፣ እኔም ጌታን ተቀብያለሁ፣ እሷም እሱን ወልዳለች፣ እኔም የእሱ ልጅ ነኝ፣ እኩል ነን የሚሉ ሰዎች አሉ። ጻድቅ መሆን ይቻላል? እኩል መሆን ይቻላል? አሁን በትዕቢት እኩል ነን የሚሉ ሰዎች አሉ። እሷ ግን ለጌታ ባሪያው ነኝ። ይሄን ብላ እንደገና ወደ ዘመዷ ወደ ኤልሳቤጥ ቤት ሄደች። ኤልሳቤጥ የማርያምን ሰላምታ ስትሰማ መንፈስ ቅዱስ ሞላባት። የማንን ሰላምታ? የድንግል ማርያምን ሰላምታ ስትሰማ ነው መንፈስ ቅዱስ የሞላባት። ዛሬ አንዳንድ ሰዎች መንፈስ ተሞላን እያሉ አረፋ እያደፈቁ መሬት ላይ እንቀባልላሉ። ልክ ነው፣ የተሞሉት መንፈስ ነው። ኤልሳቤጥ የተሞላችው መንፈስ ብቻ አይደለም፣ መንፈስ ቅዱስ እርኩስ መንፈስ ስላለ ማለት ነው። እርኩስ መንፈስ አለ። ተመልከቱ። ኤልሳቤጥ መንፈስ ቅዱስን ያገኘችው የድንግል ማርያምን ሰላምታ ስትሰማ ነው። ድንግል ማርያም በሌለችበት አዳራሽ ውስጥ እንዴት መንፈስ ቅዱስ ይኖራል? ቅዱስ ገብርኤል እኮ ጌታ ከአንቺ ጋር ነው ያላት። ከእሷ ጋር ማን አለ? ጌታ መንፈስ ቅዱስ አለ። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ምን አለ? ዘለለ። ጽንሱ በደስታ ምን አለ? በጣም ግሩም እኮ ነው። በአሁን በምድር ላይ ያሉ ጠቢባን እነዚህ ሳይንቲስቶቹ ምንድን ነው የሚሉት? በማህፀን ያለ ልጅ ዘፈን ክፈቱለት ያዳምጥ፣ መጽሐፍ አንብቡለት፣ በማህፀን ውስጥ ህፃናት ይሰማሉ ብለው ያምናሉ። ብዙ ጊዜ ሊወልዱ የደረሱ ሰዎች ህፃኑ ይሰማል እያሉ መጽሐፍ የሚያነቡ አሉ፣ ዘፈን የሚያዳምጡ አሉ። ስለዚህ ጥበባቸውን ያገኙት ከየት ነው ማለት ነው? ከመጽሐፍ ቅዱስ። የስድስት ወሩ ጽንስ በማህፀን ሆኖ የማንን ምስጋና ሰምቷል? የእመቤታችን። ጽንሱ በማህፀን ውስጥ በደስታ ምን አለ? ዘለለ። እኔ ወደ አንቺ ልመጣ ይገባኛል እንጂ አንቺ ወደ እኔ ተመጪ ዘንድ እንዴት ይሆናል? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማህፀንሽ ፍሬ። አሁን ኤልሳቤጥ ገብርኤል ሲያመሰግን ቆማ አልሰማችም። ሰምታለች? አልሰማችም። ገብርኤል እንዲያመሰግን ያደረገው የእግዚአብሔር መንፈስ በኤልሳቤጥ ስለሞላ። ለምን? የማርያምን ሰላምታ ስትሰማ መንፈስ ቅዱስ ሞልቶባታል። ገብርኤልን የላከው ማን ነው? እግዚአብሔር አይደል እንዴ? እንዲያመሰግን ያደረገው መንፈስ ቅዱስ። ተመልከቱ። ቅዱስ ገብርኤልን እንዲያመሰግን ያደረገ መንፈስ ቅዱስ በኤልሳቤጥ አድሮ ስለነበር ገብርኤል ያመሰገነውን ምስጋና ማን አመሰገነች? ኤልሳቤጥ። እኛም ደግሞ መልአኩም ኤልሳቤጥም ያመሰገኑትን ምስጋና እናመሰግናለን። እመቤታችን ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ከዛሬ ጀምሮ የአምላክ እናት ተብዬ ከተጠራሁበት ከዛሬ ጀምሮ። ተመልከቱ።
በመላኩ አንደበት ከተመሰገንኩበት በኤልሳቤጥ አፍ ምስጋና ባካገኘሁበት ከዚህ ቀን ጀምሮ ትውልድ ሁሉ ምን ይሉኛል? ብጽዕት ይሉኛል። ስለዚህ ከትውልድ ገብተን እሷን ብጽዕት እንድንል መታሰቢያዋን እንድናደርግ ከቃል ኪዳኗ በረከት እንድንካፈል እግዚአብሔር ስለረዳን ስሙ የተመሰገነ ይሁን። ትውልድ ያመሰግነኛል። ቀላል እኮ አይደለም እግዚአብሔር ልጆች ምስጋና ከሚያቀርብ ትውልድ ውስጥ ገብቶ መቆጠር እኮ ድል እኛ እድለኞች ነን። ምስጋና ያቀርባሉ ተብሎ ከተቆጠሩ ትውልድ መካከል ነው ያለ ነው። አሁን ለድንግል ማርያም ምስጋና አይገባም የሚሉ ትውልዶች አሉ የሉ? ትውልድ ደግሞ ቅድም ነግሬያቸዋለሁ ከነገደ ካም ከነገደ ሴምና ከነገደ ያፌት ነው የተረፈው ትውልድ። ለድንግል ማርያም ምስጋና አይገባም ይል ካለ ከነገድ ገብቶ አይቆጠርም። ነገዱ ከዲያብሎስ ነው ማለት ነው። እኛን ከመላእክቱ ከቅዱስ ገብርኤል ወገን ያደርግልን። መላእክቱ ለድንግል ማርያም ምስጋና አቀረቧል። በዛሬው ቀን በረፋ ቀን እልፍ አይላፋት መላእክት አመስግነዋል፣ ዘምረዋል። እኛም ዘምረን በረከት እንድናገኝ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እርጅኝ፣ ጉድለቴን ሙይ፣ በሕይወቴ የሚያስፈልገውን በአማላጅነትሽ አድርጊልኝ እያልን እንድንኖር እግዚአብሔር ይርዳ። ወስብሐት ለእግዚአብሔር።